ሰላም የተወደዳችሁ የርምዘ ኢትዮጵያ ዩቲብ ቻናል ተመልካቾች ዛሬ ዤላችሁ የመጣወት ከባለፈው ጥያቄ ተነስቼ ሰንደልን እንዴት አድርገን ነው በሀገራችን ላይ መስራት የምንችለው ማሽነሪው ምን ያህል ዋጋ ኮስት ያረጋል የሚለውን አብረን እንመለከታለን አብራችሁ እንድትሆኑ በፍቅርና በአክብሮት ጋብዛችኋለሁ አብረን ነን እንኳን ተመለሳችሁ ዛሬ እንግዲህ የምነግራችሁ እንዳልኳችሁ ስለ ሰንደል ነው የምናወራው ማሽነሪዎች እናወራለን እንዲሁም የሚያስፈልጋቸው ንጥረ ነገሮች ምን ምን ግብአት አላቸው እና የመጨረሻው ውጤት ድረስ ምን ምን ያስኬዳል የሚለውን አብረን እንመለከታለን በሀገራችን ላይ በስፋት በክፍለ ሀገራት አካባቢ በጣም የሚሸጥ አንዱ የቢዝነስ አይነት ነው ሰንደል ከውጭ ኢምፖርት እያደረግን የተለያየ ትልልቅ ገበያ የሚያመጡ ማግኘት የምንችልባቸውን ያህል አላገኘንባቸውም አሁን ግን በሀገራችን ብንሰራ እጅግ በሚያዋጣው አንደኛው ይሄ ሰንደልን የመስራት ነው ይህን እንግዲህ ማሽነሪውን ማግኘት የሚቻለው አሁን ባለኝ መረጃ መሰረት በውጭ ሀገር የህንድ ሀገር ላይ የሚሸጠውን ዋጋ እነግራችኋለው እነዚህ ማሽነሪዎች በኦንላይን ላይ ማየት ይቻላል እነሱን አይቶ በኢትዮጵያ ውስጥ በጣም ጎበዝ ጎበዝ የሆኑ ሰዎች አሉ እነሱ ሰዎች ሞዲፋይድ አድርገው በሀገራችን ስታንዳርድ ሊሰሩት ይችላሉ ብዬ አስባለሁ ዋናው የቢዝነሱን የማሰብና ከዛ በኋላ በጥልቀት ነገሩን ለመስራት የማሰብ ጉዳይ ነው እንጂ ነገሮችን ወደ ሀገራችን ገልብጠን የመስራት እንዳንችል የሚያደረገን ነገር ምንም ነገር የለም ስለዚህ የዋጋው ዋጋ የማሽን ዋጋን ስነግራችሁ ከ1733 እስከ 20000 ዩኤስዲ የአሜሪካ ዶላር አካባቢ ኮስት ያረጋል ይህ ጥራት አለው ተብሎ የሚታሰበው የማሽነሪ አይነት ነው ማሽነሪዎቹ በጣም ጥራት ያላቸው ብለው ያወጧቸው ነው ከዛ ያነሱ እና ሜንቴን ቶሎ ቶሎቶሎ የማበላሸታቸው ሂደት የበዛ ሊሆን ስለሚችል ደና የሚባለው ማሽነሪ እንደዚህ አይነት ዋጋ አለው በጣም በፍጥነት ነው የሚሰራው እነዚህ በ12 ሰዓት ውስጥ 100 ኬጂ ወይም 100 ኪሎግራም የሚሆን ጥሬ ዕቃ የተቦካ የሰንደል ዕቃን ማምረት አቅም አለው ስለዚህ እጅግ በጣም ትልቅ ስራን መስራት ይችላል ማለት ነው አንዱ ስለዚህ አሁን በቀጥታ የምነግራችሁ በዝርዝር የሚያስፈልገንን ነገር አንድ ሰንደል ለመስራት የሚያስፈልጉ ጥሬ እቃዎችን ልንገራችሁ የመጀመሪያው አስፈላጊ የሆነ ጥሬ ከቀርካ የተሰራ በሰንደል ቅርጽ ወይ ደግሞ ልክ እንጨቱ እንደ ስንጥር ሆኖ ረጅም የሆነ በቀርካ የተሰራ እስክንዱን ላይ ታዩታላችሁ እንደዚህ አይነት የሚያስፈልገናል ከዛ ባሻገር ከሰል የተፈጨ ከሰል ያስፈልገናል እንዲሁም ጋም ፓውደር የሚባለው ወይም እጣን የሚያበቅሉ ዛፎች አሉ አለር የነሱ ቅርፊቶች እነሱ ተፈጭተው ያስፈልገናል በተለያየ ቦታ ጂቲ ፓውደር ጆሲ ፓውደር እያሉ የሚጠቀሟቸው ፓውደሮች አሉ በሀገራችን ኮንቴክስት ይሆናሉ ተብሎ የምናስባቸውን መጠቀም ያስችላል በስተመጨረሻ የሚያስፈልገው ሽቶ ነው እንግዲህ እነዚህን ንጥረ ነገሮችን ለመጠቀም የራሱ የሆነ እውቀት ይጠይቃል እውነት ነው ነገር ግን በጣም አድቫንስ የሆነ ስኪል አያስፈልገውም ማለት በጣም የተራቀቀ እውቀት አያስፈልገውም በማንበብ በማየት በመማር ለጥቂት ጊዜያት ውስጥ ማወቅ የሚቻል አይነት ነገር ነው ማሽነሪውን እንዴት ኦፕሬት እንደምናደረግ የራሳችን ካረግ ነው በኋላ ማወቅ ይጠይቃል ከዛ ባሻገር ደግሞ እጅግ በጣም ትልቁና ዋነኛው የነዚህን ውህዶች ሚክስ ሆኖ ካዘጋጀን በኋላ የሚነድ መሆን መቻል አለበት ስለዚህ ውህዱ እጅግ በጣም ፐርፌክት የሆነ ውህድ የሚነድ ውህድ መሆን መቻል አለበት አሳሳቢውና ትልቁ የነዚህ ውህዶቹ በትክክለኛነት መስራቱንና አለመስራቱን ማወቅ የምንችለው የሰራ ነው ነገር መንደድ ሲችል ነው ስለዚህ ትልቁ ፕሮሰስ ላይ ከመሄድ በፊት ዋናው በምን ያህል ሬሾ በምን ያህል መጠን መቶ ኪሎ ስታበዙ ስታቦኩ ባለፈው እንደነገርኳችሁ ወደ 65 የሚሆን ክሰል ቢሆንም ሌሎቹ ሬሾ ለዚህ በትክክል ለመንደድ እንዲሁም በማሽኑ ላይ በሚወረወሩበት ሰዓት ተጣብቀው ከእንጨቱ ጋር ቀርተው በትክክል ምርቱ እንዲካሄድ እንዲያደረግ ከዛ ሲለኮስ ደግሞ እንዲነድ እንዲሆን አስፈላጊው ነገር ነውና በጥንቃቄ ሊታይ ይገባል ከዛ ባሻገር ማሽኑ ካመረተው የሚፈጨውን ውህድ በትክክል ተዋህዶ የሚነድ ሰንደል ካደረግ ነው በኋላ ወጥቶ መድረቅ መቻል አለበት እንግዲህ ማድረቂያው አቅም ሲኖር በ500 ዩስዲ ወይ ደግሞ በ500 ዶላር ማድረቂያ ማሽን አለ ያንን ማድረቂያ ማሽን ገዝቶ የሰራ ነውን እያደረቅን መጠቀም እንችላለን ነገር ግን በፀሐይ ማድረቅ ይቻላል ክረምት ክረምት ላይ ግን እንደ አንሰራ ሊያግድ ስለሚችል ይሄ ወሳኝ ነው ሌላ መንገድ መውሰድ ሌላ መንገድ ማግኘትም ይቻላል ለዚህ ፈጠራ ማዘጋጀት አያቅትም ይሄን የሚሰራ ሰው ይሄን እንዴት እንደሚያደርቀው ብዙም መንገድ የሚያጣ አይመስለኝም ከዛ መጨረሻ ላይ እንግዲህ ሽቶ መጠቀም ነው እኛ በምንፈልገው በምናስበው ይሆናል በምንለው የራሳችን ብራንድ መፍጠር አስበን ከሆነ የምንፈጥረውን የጠረን አይነት ከፈጠረን በኋላ በበርሞል ውስጥ አድርገን እዛ ውስጥ ነውን ሰንደል በብዛት አንድ ላይ እየታሰሩ በላስቲክ እያስገባን ያንን ጠረን እንዲወስድ እያደረግን እያወጣን ያ ሲደርቅ ከዛ በኋላ ይታሸግና መሸጥ ይችላል ማለት ነው ስለዚህ እጅግ በጣም በሀገራችን ላይ እጅግ በሚያሳዝን ሁኔታ ትንሾቹን ነገሮች እንኳን ኢምፖርት ነው የምናደርጋቸው ወደ ሀገራችን ነው የሚገቡት ከዛ ባሻገር እንግዲህ ሀገራችን ላይ ማምረት ብቻ ሳይሆን ቢዝነስ ቼን በጣም ወሳኝ ነገር ነው እነዚህ ነገሮች ኃይለኛ ማርኬት ያላቸው በየክፍለ ሀገሩ ነው ስለዚህ በየክፍለ ሀገሩ መበተን የሚያስችል የማርኬት ስትራቴጂ ሊኖረን ይገባል ማለት ነው ወይ በመኪናዎች መበተን የምንችልበት በመኪናዎች ስላችሁ አቅም ያለን ሰዎች ከሆንን በትልቅ የሚያደርግ ቼን መፍጠር እንችላለን አቅማችን አነስ ያለ ከሆነ ደግሞ በኮሚሽን እያንዳንዱ መኪና ወደ የክፍለ ሀገር ሹፌሮች ይዘውት በሚሄዱት መኪና በማነጋገር እነዛን ዲስትሪቢዩት ማድረግ ይቻላል ይህን ስንሰራ የምንተክልበት ቦታ ይህን ማሽነሪ የምንተክልበት ቦታ እጅግ ወሳኝ ነው ምክንያቱም ይህን ማሽን የሚያውቀው ሪፔር የሚያደረግ የሚጠግንልን አስፈላጊ ነው እና በከተማዎች አካባቢ ቢሆን በቀላሉ ቶሎ ሲበላሽ ቶሎ ለመጠገን ያገለግላል ይህን ቪዲዮ አይታችሁ በአንዳንድ ማሽኖችን ወደ አገራችን ለመተርጎም ብዙ የማሽነሪ ሀሳቦች ካላችሁ ወደ ተግባር እኛ እንቀይራለን የሚሉ ማስታወቂያዎች አያለው ስለዚህ እነዚህን ደግሞ ቀይረው ሀገራችን ላይ የተሻለ የሰንደል መርቶ እዚሁ ኢምፖርት የምናረገው ቀርቶ እና ገበያውን ኢትዮጵያዊ የሆኑ እንዲጠቀሙበት እና የስርዓት እድል ለመክፈት የስራ እድልም ለመክፈት ስለሚያግዝ እጅግ በጣም ይጠቅማል ብዬ ያስባለው እንደሚጠቅማችሁ በሙሉ ተስፋዬ ነው በሌላ ጊዜ ከዛ ከአራቱ ከምስት ከዘረዘርኩላችሁ አንዱን ደግሞ የፓኪንጉን በሌላ ጊዜ ይዤላችሁ መጣለው ይህ ግን እጅግ በጣም እንደጠቀማችሁ ተስፋ አድርጋለው የቢዝነስ ሐሳቢ ያላችሁ ሁሌም ቢዝነስን ለመስራት መጀመር ትልቁ ነው ነገር ግን ከመጀመራችን በፊት በደንብ ስለምንሰራው ነገር ለማወቅ ማሰባችንና ዲቴል ለማወቅ እውቀታችንን ለማዳበር መጣር እንዳለብን አስባለሁ ነገር ግን ሁሉ ነገር ሲጀመር ነው ስኬላፖኖ ሆኖ ትልቅ መሆን የሚችለው ካለመጀመር ውስጥ ምንም አይነት ኢንካም አይገኝም በመጀመራችን ግን ምናልባት ፌል ያደረግን ሊመስለን ይችላል እንጂ የተለየ በምንሰራበት ውስጥ እውቀት እያገኘን ስለሚሄድ ቢዝነስ ለመስራት ያሰበ ሰው ሁሉ በማወቅ ከዛ በኋላ የሚያስበውን ወደ ምድር አውርዶ ለመስራት የተጋ የሚሆን ሰው ነውእና እና ስለነበረን ጊዜ አመሰግናችኋለሁ ለሌሎች ጓደኞቻችሁ እንዲደርስ ሼር አርጉት ቪዲዮን ከወደዳችሁት ላይክ ማድረካችሁን አዘንጉ ኤርሚዛ ኢትዮጵያ ነበርኩ ሰላም ሰላም ለእናንተ ይሁን